አርስተ ዜና ጴጥሮስ አውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በወቅታዊ የቤተ ክርስቲያን ጉዳይ ላይ መግለጫ ወጣ ሰላም እግዚአብሔር ከሁላችን ጋር ይሁን ከኢቲአርቲ ሚዲያ የዕለቱን ዜናዎች ይጀላችሁ ቀርብ ያለው ዲያቆና ቤኔዘር ምህረቱ ነኝ አብራችሁ ቆዩ ቅዱስ ሲኖዶስ በሁለተኛ ቀን ውሎ የተከፋፈለ ሲኖዶስ እንደሌለና ከዚህ ሀሳብ ውጭ የሆነ አካል ከቅድስት ቤተ ክርስቲያን ህግና ሥርዓት ውጭ መሆኑን አሳወቀ ተጨማሪ አለ የ2015 የቅዱስ ሲኖዶስ ረክበ ካህናት ምላተ ጉባኤ ሁለተኛው ቀን ውሎን አስመልክቶ ብፁ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢው ሀገረ ስብከት ሊቀ ጳጳስ ማብራሪያ ሰጥተዋል ብፁነታቸው በሁለተኛው ቀን በነበረው የቅዱስ ሲኖዶስ ምላተ ጉባኤ ሁለት ርዕሰ ጉዳዮች ላይ መወያየታቸውን የገለጹት ቅዱስ ሲኖዶስ በቀዳሚነት በሀገር ሰላም ዙሪያ በተነሳው ርዕሰ ጉዳይ ጉባኤው ብዙ ሲዋይ ከቆየ በኋላ በመጨረሻም ቅድስት ቤተ ሁሉን ማድረግ ትችላለች መበናንም የቅድስት ቤተ ክርስቲያንን ድምፅ ይሰማሉ የሚለው ሀሳብ አሸንፏል በዚህ ጉዳይ ላይ ቅዱስ ሲኖዶስን ወክለው የሚሰሩ ሶስት ብፁዓን አባቶች ተመርጠው የሀገር ሰላምን በተመለከተ ረዥም ርቀት በመሄድና ከሚመለከተው አካል ጋር ሁሉ በመነጋገር በሀገር ሰላም ዙሪያ ከፍተኛ እንቅስቃሴ እንዲያደርጉና አሁን ካለበት መከራ የምንወጣበትን መፍትሄ እንዲያመጡም ተመርጠዋል በነት በወቅታዊ ቅድስ ቤተ ክርስቲያንን ችግር አስመልክቶ በትግራይና በኦሮሚያ አህግረት እብከት የነበሩትን ችግሮች መነሻ በማድረግ አንደኛ በክልል ትግራይ የተፈጠረውን ችግር ለመፍታት የትግራይ አባቶችና አባላቱን በአካል የሚያነጋግሩ ብፁዓን አባቶች ተመርጠው ኃላፊነት ተሰጥቷቸዋል በተጨማሪም ተቋርጦ የነበረው በጀት እንዲለቀቅ የማጽናኛ መርሃ ግብር እንዲካሄድና በተቻለ መጠን አስቸኳይ እርዳታ እንዲደረግ በጉባኤው መወሰኑ ተገልጿልሁለ በጥር 14 ቀን 2015 ዓ.ም የተከሰተውን የቤተ ክርስቲያን ፈተና በተመለከተ ሰፊው ይት መደረጉንና ወደ መግባቢያ ሐሳቦች መድረሱን ተገልጿል በስድስት አይጉረ ስብከቶች ምንም አይነት የቤተ ክርስቲያን አገልግሎት እየተሰጣ ለመሆኑን ቅዱስ ሲኖዶስ የደረሰውን መረጃ መነሻ በማድረግ የማያዳግም መፍትሔ ለመስጠት ጉዳዩ በቀጥታ ከሚመለከታቸው ከሶስቱ ብፅን አባቶች ጋር አራት ብፅን አባቶችን ተጨማሪ በማድረግ በቀጥታ የነበረውን ችግር ሙሉ በሙሉ መቅረፍን ና ከአንድ ሲኖዶስ ውጪ ሌላ አለመኖር ለመንግሥት አካላት በጋራ ሂደው የተደረሰበትን ስምምነት ተገቢውን መረጃ እንዲሰጡ ተመርጠዋል ከነዚህም መካከል ብጹ አቡነ ኤርሚያስ ብጹ አቡነ ሩፋኤልን ብፅ አቡነ ናትናኤልን ብፁ አቡነ ጎርጎሪዎስን ብፁ አቡነ ሳዊሮስን ብፁ አቡነ ዜና ማረቆስን እና ብፁ አቡነ ኤዎስጣቴዎስን በመመደብ እነዚህ ሰባት ብፁን አባቶች በአንድ ላይ ከመንግሥት ጋር በመነጋገር ፍጹም በሆነ የመግባባት ስምምነት መፈጠሩን ገልጸው ከንግዲህ በኋላ የተከፋፈለ ሲኖዶስ ና ከዚህ ሀሳብ ውጭ የሆነ አካል ከቅድስት ቤተ ክርስቲያን ህግና ስርዓት ውጭ የሆነ መሆኑን በአንድነት ለመንግስት እንዲያሳውቁ መወከላቸውንም ገልጸዋል በቀጣይም ያሉንን የመወያረሰ ጉዳዮችን በዚህ መልኩ በመግባባትና በመተማመን በመፍታት በሀገርና በቅድስት ቤተክርስቲያን ሰላምና አንድነትን በማያዳግም ሁኔታ የሚያውጅ ቆይታ ይሆን ዘንድ መላው ህዝበ ክርስቲያን በጸሎት አስቡን በማለት በእጹነታቸው አባታዊ መልእክታቸውንና ቡራኪያቸውን በመስጠት የሁለተኛው ቀን የቅዱስ ሲኖዶስን ውሎ አጠር ባለ መልኩ ገልጸውልናል ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ዘግቧል የቅድስት ስላሴ ዩኒቨርሲቲ በቴክኖሎጂ በመታገዝ የርቀትና የኦንላይን ትምህርት ለመስጠት ሲያካሄድ የነበረውን ምዝገባ በዛሬ ውለት እንደሚያጠናቅቅ አሳወቀ ሰራውንዶሰን ዝርዝር አላት ከሚያዚያ 16 2015 ዓ.ም እስከ ሚያዚያ 30 2015 ዓ.ም ተብሎ የነበረው የተማሪዎች መስከባ እስከ ዛሬ ግንቦት 4 ቀን 2015 ዓ.ም ተራዝሞ የነበረ መሆኑንና መስከባውን በዛሬ ዕለት እንደሚጠናቀቅ የቅድስት ስላሴ ዩኒቨርሲቲ የርቀትና ኦንላይን ትምህርት ክፍል ኃላፊ የሆኑት ሊቃርያን አባ ገብራሃና ገብረ ጻዲቅ ለተሚማ ገልጸዋል ዩኒቨርሲቲ የታሰበውን ያህል የተማሪዎችን መጠን መመዝገብ መቻሉንና የትምህርት አሰጣጡም በተለያየ የስራ መስክ ላይ የሚገኙ ባለሙያዎች ያሏቸው ስራና ማህበራዊ ግንኙነት ሰውነቶች እንዲሁም የአናኗ አርዛይ ሳይነካባቸው አይነካባቸው መማር እንዲችሉ የሚያስችል ነውም ተብሏል የርቀቱ ለሀገር ውስጥ የኦንላይን ትምህርት ደግሞ ከሀገር ውጭ ለሚገኙ ተማሪዎች ለመስጠት መታሰቡ ና በሀገር ውስጥም ከርቀት ትምህርቱ ባሻገር የኦንላይን ትምህርት ለመስጠት በስራ ላይ እንደሚገኙም አስታውቀዋል በመጨረሻም ኃላፊው በመጀመሪያ የርቀትና የኦንላይን ትምህርት ላይ የመማር ፍላጎት ኖሯቸው መመዝገብና መማር ላልቻሉ ምዕመናን የሁለተኛ ዙር ምዝገባ በቀጣይ አመት መስከረሙሉ 2016 ዓ ም ላይ ስለሚኖር ተመዝግቦ የመማር እድል እንዳላቸውም ገልጸዋል ሲል ተዋዶ ሚዲያ ዘግቧል መንበረ መንግስት ቅድስት ልደት አለማርያም ከነገስታቱ የተበረከተላት የበርካታ ልዩ ልዩ ቅርሶች መገኛ መሆኗ ተገለጸ ሳራውን ዶሰን ዝርዝር አላት ደብርና መንበረ መንግስት ቅድስት ልደታ ለማርያም በሰሜን ሸዋ ስብከት ስብከት ደብርና ዋዩ ወረዳ ከአዲስ አበባ በደብረ ብርሃን በ193 ኪሎ ሜትር ከደብረ ብርሃን ከተማ በ63 እና ከወረዳ ዋና ከተማ ደነባ በ16 ኪሎ ሜትሮች ርቀት የምትገኝ ታሪክ ድርሳናት ብዙ የዘገቡላት የደጋግ አባቶች አሻራ ያረፉባት የሚስጥር ና ስርአት ደሴት ናት በደብሮ አለበርካታ ዘመናት በአስተዳደሪነት ያገለገሉት በአሁኑ ሰዓት የወረዳ ቤተ ክነት ስራ አስኪያጅ በመሆን እያገለገሉ የሚገኙት መላከ ሰላም ቀሴስ ድረስልኝ ተሰማ የቦታውን ታላቅነትና ክብር በተመለከተ በብዙ እንደተመዘገበእና በተለይ በቅዱስ ራይል እና በቅዱስ ራጉዌል ድርሳል ላይ በስፋት ተጽፎ እንደሚገኝ ገልጸዋል አጼናወድ በዘመነ መንግስታቸው የደብሯን ጥንታዊ ቤተክርስቲያን በአማር ና በተዋበ ደረጃ እንደሰሯትና ና ክብሯን ከታላላቅ አድባራት ገዳመት ተርታ እንዳስተካከሏት አንስተዋል ንጉስ አጼናወድ ሲያራስ ባሊያ ከሚባሉ ሁለት ወዳጆቻቸው ጋር ያገለግሉ እንደነበር በደብረ መንበረ ጵጵስና መስርተው ከቅዱሳን መላእክት አንዱ የሆነው የአቡነ ቀውስጦስ መካነ ስብከትም እንደነበረች መላከ ሰላም አብራርተዋል በአቡነ ተክለ ሃይማኖት አጽመ ፍልሰት ወቅት የነበሩ ግብጻዊያን አቡነ ማርቆስ በዚች ደብር መካነ መቀብራቸው እንደተፈጸመ ና ንጉሳ ጼና ወድም የመቤታችን ሰላምታና ውዳሴ በዚህ ገዳም እንዳደረሱ ና ደብራውን ከደብረ አባይ ከአክሱም ሲሆን ክብሯ የተስተካከለ እንዲሆን አድርገዋል ሲል ስራ አስኪያጁ ተናግረዋል በአሁኑ ሰዓትም በሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በብጹ አቡነ ቀለሜንጥስ አባታዊ መመሪያ አጥሯ እየታጠረ ሲሆን የእህል ወፍጮን ጨምሮ ልዩ ልዩ የልማት ስራዎች የደብሩ ሰበካ ጉባኤ አቅዶ እየሰራ መሆኑን አስተዳዳሪው ገልጸዋል አስተዳዳሪው አክለውም ለዚህ ታሪካዊ ጥንታዊና የቅዱሳን አንባ ቤተክርስቲያን ሁለገብ ልማትና እድገት በተለያየ አለም የምትኖሩ የአካባቢ ተወላጆች የአካባቢ ነዋሪዎች ና መላው ኢትዮጵያውያን የበኩላችሁን አስተዋጽኦ እንድታበረከቱ ሲል ጥሪያቸውን አቅርበዋል ሲል አቡ ቀለምሲስ ሚዲያ ዘግቧል ግንቦት አራት በዚህ ቀን ኢትዮጵያዊ ጻድቅ አቡነ መልከጼዴቅ ከዚህ ዓለም ድካም ያረፉበት ለት ነው ተጨማሪ ያለ ግንቦት አራት በዚህ ቀን ኢትዮጵያዊ ጻድቅ አቡነ መልከጼዴቅ ዘሚዳ በአለረፍታቸው ነው እኚህ ጻድቅ ከከበሩ ነገስታት ከሆኑት ወገን በአገረ ጎጃም ኢናይ በምትባል ቦታ የካቲት 16 ቀን ተወለዱ ልደታቸውም እንዲህ ነበር ንጉስ አምደ ጽዮን ምስረና አዳን ወለዱ ምስረና አዳም በዝራም ሳን ወለደች በዝራም ሳን ፍረ ወለደ ፍረ ጽዮንም መልከስ ወለደ እናታቸው ስም ቅድስት አመተ ማርያም ይባላል በተወለዱም ጊዜ በአባትና በእናታቸው ቤት ታላቅ ደስታ ሆነ እግዚአብሔር ለብዙዎች አባት አድርጎ መርጧቸዋልና ለትምህርት በደረሱም ጊዜ መዝሙረ ዳዊት ይማሩ ዘንድ አባትና እናታቸው ሰጧቸው እርሳቸውም እንቢ ብለው ወደ አባት እናታቸው ቤት ተመለሱ ፈረስ ጋላቢም ሆኑ ደግሞ እኚህ ጻድቅ በጎለመሱ ጊዜ አባት እናታቸው መልኳ የምታምር ሚስት አጩላቸው ያባታቸውንም ሹመት የንጉሥ ሰራዊት አለቃ ሆነው ተሾሙ በልባቸውም ሶሎሞን እንደተናገረው ከፀሐይ በታች ያለው ሁሉ ከንቱ እንደሆነ አሰቡ በምድር ላይ ቋሚ የጸና ሕይወት የለምና ይህንም ብለው ከአባትና ከእናታቸው ቤት ተሰደዱ የእግዚአብሔር መልአክ እየመራቸው ቀጽሮ ወደሚባል አገር ደረሱ የበሩም ጠባቂዎች አባታችን መልከጼ ዴቅን ከተሸከሟቸው ሁለት የወርቅ ልብሶች ጋር አቆሟቸው አትሻገር ተመለስ አሏቸው ያን የበር ጠባቂ የሆነ ሰውም ለሌላው እስከምመለስ ጠብቀው አላቸው ይህንም ብሎ ይረዷቸው ዘንድ ጓደኞቹን ሊጠራ ሄደ የሚመራው መልአክም መልከጼዴ የዴ ከወርቅህ ጋር ከዚህ ሂድ አላቸው ልብሶቻቸውንም ተሸክመው ሄዱ ይመራቸው የነበረ የእግዚአብሔር መልአክም እነዚህን የበረሃ ጠባቂዎች እንደ ድንጋይ የፈዘዙ እንደ በድን የደነዘዙ አደረጋቸው መናገርም ተሳናቸው ከዚህ በኋላ የኢዮስያስ ቦታ ወደ ሆነችው ደጋዳሞት ደብረ ምዕራፍ ደረሱ ከአባታችን ኢዮስያስ ቀጥሎ በተሾሙት በአባታችን በአቡነ አሮን እጅ በዚያ መነኮሱ እርሳቸው አስቀድመው በስውር መንኩሰው ነበርና አባታችን አቡነ አሮን ንዑድ ክቡር ለሚሆን መልከጼዴቅ መንኩስና ልብስ አለበሳቸው ከዚህ በኋላም አባትና ወንድሞቹ ዘመዶቹም ኤናይ ከምትባል አገር እየፈለጉ መጡ መንፈስ ቅዱስም ፈቃድ ተሰወራቸው አላገኙትም አባታችን አሮንንም ይዘው ልጃችን አባት እናቱን እጮኛውን ሹመቱን ትቶ ወደ አንተ መጥቷልና ስጠን አሉት አባታችን አሮንም ቅዱስ መልከጽ እንደመነኮሰ ነገራቸው ያን ጊዜም አባትና እናቱ ወንድሞቹና ዘመዶቹ ታላቅ ልቅሶን አለቀሱ አዘኑ ወዮልን ወዮልን ክብራችን ፈርሷልና ኃይላችንም ተሽሯልና ወልደን እንዳልወለድንም ሆነናልና አሉ ከአባታችን ከአቡነ አሮን ጋር አስታረቋቸው አባቱም ያን ጊዜ እግዚአብሔር ፈቃድ ይሁን አለ አስቀድሞ ቅዱሳንን ሲጎበኝና ለነዳያን ሲራራአላቸው ባየሁ ጊዜ ይህ ልጅ መነኩሴ እንደሚሆን በልቤ ያስብ ነበር አላቸው ትተውትም ወደ አገራቸው ሄዱ ከዚህ በኋላም የእግዚአብሔር መልክ ክቡር መልከጼዴቅን በዚያ ወስዶ ደብረ መድኃኒት አደረሳቸው በዚያም ከቀሲሽ ስጢፋኖስ የዳዊትን መዝሙርና የመጻሐይፍትን ቃል እየተማሩ ተቀመጡ ፈጥነውም ጨረሱ መንፈስ ቅዱስ በእርሳቸው ላይ ይናገራልና ከዚህ በኋላ ከትንሽ ዋሻ ገቡ የአምላካቸውን የክርስቶስን መከራ በማሰብ በዚያ ገብተው ቀንና ሌሊት ዘግተው በረደኝ ፀሐይ ልሙቅ ጨለመብኝ ብረሃ ልይ ሳይሉ በጸሎት ብቻ ዘግተው በመኖር ራሳቸውን በችንካር እያቆሰሉና ጭንቅላታቸውን እያተሉ ትሉን ለሰማይ አዋፍ ይመግቡ ነበር እግዚአብሔር ወልድ የተገረፈውን ግርፋት እያሰቡ በየቀኑ እስጥከ 3 ሺህ ድረስ ይሰግዳሉ ሰውነታቸውንም እንዲሁ ይገርፋሉ የክርስቶስን መቸንከር እያሰቡ እጅና እግራቸው ወገብና ድረታቸውን በብረት ቸንክረው መክራውን ያስባሉ ጎኑ በጦር መወጋቱን አስበው እስኪ እስኪሰበር ድረስ ጎናቸውን ወጉ አሞትና ከርቤ መጠጣቱን አስበው እርሳቸው መራራን ይጠጡና እንክርዳድን ይመገባሉ ሞቱን አስበው ደም እንባ ያነባሉ ብፁ መልከጼዴቅ በቀንና በሌሊት በጾምና በጸሎት ይጋደሉ ዘንድ ጀመሩ የዳዊትን መዝሙር በየቀኑ ሶስት ጊዜ ጸልያሉ የተጋደሉም አርባ ማልትን ቆዩ ሌሊትም ራቁታቸውን ማቅ ብቻ ለብሰው ከባሄር ውስጥ ይቆማሉ በነጋም ጊዜ ወደ ባዓታቸው ይመለሳሉ በየአመቱም አራት ጊዜ እንዲህ ያደርጋሉ በየአመቱም አርባ ቀን እህል ሳይበሉ ወይን ሳይጠጡ ከቅጠልና ከእንጨት ፍሬ ከሳርም ፍሬ የእፀው ቁመት በትንሽ ጣት ልክ ከተሰፈረ ጥቂት ውሃ በስተቀር እንደዚህ የተጋደሉ በመንፈስ ቅዱስ ኃይል በደብረ መዳኒት ሰባት ዓመት ኖረዋል የእግዚአብሔርም መላክ ይጠብቃቸው ነበር እንደዚህ አይነት ተጋድሎ የክርስቶስን መከራ እያሰቡ ነቢያትን ሐዋርያትን ሰማይታትን ደናግልን መነኮሳትን መስለው ሁሉን እያከናወኑ ያለ የወዳጆቹ መከራ የማይዘነጋ የሰውን የድካሙን ዋጋ ፈጽሞ የማያስቀር አምላክ ሰራዊተ መላይክትን አስከትሎ መጥቶ መገረፍህ ስለ እኔ መገረፍ ይሁንልህ የደምህ መፍሰስም ስለ ደም መፍሰስ ይሁንልህ መቸንከርህም ስለ እኔ መቸንከር ይሁንልህ ሞትህም ስለ እኔ ሞት ይሁንልህ ብሎ ቃል ኪዳን ገባላቸው ከዚያ ቦታ መጥቶ የተሳለመውን ምርልሃለው ነፍሱ በአንተ ቃል ኪዳን የማይማር በአንተ ቦታ ለመሳልምም ንስሐ ለመግባትም ሆነ ለመቀበር አላቀርብብህም መጥቶም የተቀበረውን ስጋውን አፈር አይበላውም የሚል እጅግ ድንቅ ቃል ኪዳን መዳህን ያለም ሰጣቸው እስከ ዕለተ መጻትም ሲታይ ይኖራል በእጃቸው የተቀበረ ሰውም አይበሰብስም ለእግዚአብሔር ምስጋና ይሁን እኛንም በቅዱሳኑ ጸሎት ይማረን በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን ጴጥሮሳውያን የቤተ ክርስቲያን ክብርና መብታስ አስጠባቂ ህብረት በወቅታዊ ቅድስት ቤተ ክርስቲያን ጉዳይ ላይ መግለጫ ወጣ ሳራወንዶሰን ዝርዝር አላት ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በወቅታዊ ቅዱስት ቤተ ክርስቲያን ጉዳይ ላይ መግለጫ ወጣ ህብረቱ በመግለጫው ሲመት ኤጲስቆጶሳትን በተመለከተ በሐዋርያት የተደነገገልን ቀኑና በቤተ ክህነት በቤተ አገልግሎት ካለው ማዕከላዊ ቦታ አንጻር በግዝት የታሰረ ነው ያለ ሲሆን ስለዚህም ጎንበስ ብለን ተቀብለን የምንተገብረውና ለመጭ ትውልድ የምናወርሰውን እንጂ መልካዊነት በተጠናወተው ስንፍናን ለመከለስ ማንም እጁን የሚያነሳ አይደለም ሲል ገልጿል በግዝት ለታሰረ የቤተ ክርስቲያን ቀኖና ጎንባሽ ና አድራሽ እንጂ ከላሽ መሆን ከክርስቶሳዊነት መለየት ነው በሚል ርዕስ አንቀጽ የወጣው መግለጫው በቤተ ክርስቲያን የዞግ ቤተ ና ሲኖዶስ አቋቁመናል በሚሉና ለማቋቋም በሚሹ አካላት የመዋቅራዊ ኩፋሌ አደጋ ጀንብቦባታል ብለዋል ቅዱስ ሲኖዶስ የችግሩ መግለጫዎች ላይ ሳይሆን የችግሩ ምንጭ ላይ እንዲሰራም ጠይቀዋል ህብረቱ አክሎም ለሲመት ኤጲስቆጶሳት የሚታጩ አባቶችን በተመለከተ የቤተ ክርስቲያናችን ቀኖና ቀኖናና ቱፊት ብቻ መሰረት ያደረገ እንዲሆን አለበለዛ ሰማያዊ አገልግሎትን በፍቅረ ሲመት የነደደ ለመንጋው የማይራሩ የቤተ ክርስቲያን አገልግሎት ወደኋላ ለሚጎትቱ ምድራውያን አሳልፎ እንደ መስጠት የሚቆጠሩ መሆኑን በልጅነት ትህትና ለመግለጽ እንወዳለን በማለት አሳስበዋል ሲል ተዋዶ ሚዲያ ዘግቧል የተወደዳችሁና የተከበራችሁ የኢትዮአርት ሚዲያ ተመልካቾቻችን ለዕለተ አርብ ያዘጋጀናቸው ዜናዎቻችን ያደመጣችኋችሁን ይመስሉ ነበር ቀሪ የትአርት ሚዲያ ዝግጅቶችን በፌስቡክ በዋትሳፕ በኢንስታግራም ና በቲክቶክ ያገኙናል ዜናዎቹን ወደ እናንት በማድረስ ዲያቆና ቤኔዘር ምረቱ አብሬያችሁ ቆይታ አደረግኩኝ በያላችሁበት መልካም ጊዜ ይሁንላችሁ